አመንጃ ይዞ ሲያበቃ ዘገራ ላይ የሚወጋን ብቻ ሳይሆን ማስክ ለብሶ እዚህ የሚገዘግዘን እንዳለ አትጠራጠሩ። ይገርም ነው። አይናችን እያየ ዘረፉን፣ ገፈፉን፣ እየገፉ መጡ ጭራሹን ሊያጠፉን። አብራውን ቁጭ አሉ ሰርገው ተደባልቀው። ምን እስከምንሆነ የምንጠብቀው? ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል። ቆጥሮም ከዱር ቤቴ ጥረቱ ልፋቱ ጊዜ መስጠታችን የኛ ነው ጥፋቱ። የአገር ህሉና በሽፍታ ሲደፈር ከዚህ በላይ ውርደት ምን ይመጣል ማፈር? ስንቅ እስከሚዘጋጅ አንቀመጥ አርፈን፣ እንሂድ እንበላለን ዘራፊውን ዘርፈን። Thank you.